The Voice of America. በኦሮሚያ ክልል ግድያና የተቃውሞ ሰልፍ በየቀኑ እየተሰማ ነው። በምዕራብ ሐረርጌ ዞን ባህዊ ጉዲና ዳሮ ለወረዳዎች ውስጥ 29 የኦሮሞ ብሔረሰብ አባላት እንዲሁም 32 የሶማሌ ብሔረሰብ አባላት ህይወት መጥፋቱና በሁለቱ ክልሎችና በመንግስት አካላት መካከል መፋጠጥ መኖሩን የሚያመለክቱ መረጃዎች እየወጡ ነው። የኦሮሚያ ክልል ግጭቱ የተፈጠረው የሶማሌ ልዩ ፖሊስ ድንበሩን አልፎ ገብቶ በጀመረው ጦርነት ነው ሲል የሶማሌ ክልል ደግሞ የጅምላ ጭፍጨፋ ነው ብሎታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝም በጅምላ የተፈጸመ ግድያ ነው ብለውታል። በኢትዮጵያ የተቃውሞ እንቅስቃሴ በስፋት መካሄድ ከጀመረባቸው ክልሎች አንዷ ናት ኦሮሚያ። ባለፉት ሁለትና ከዚያም በላይ አመታት በክልሉ ግድያና ሞት፣ ግጭት፣ አካል መጉደል፣ ንብረት መውደም፣ መፈናቀል እየተሰማ ነው። ይህን ተከትሎም የመማር ማስተማር ሂደት መስተጓጎል፣ የኢኮኖሚ አለመረጋጋት እየተፈጠረ መሆኑን በየቀኑ የሚወጡት ሪፖርቶች ይጠቁማሉ። ግጭቶቹና አለመረጋጋቶቹ ከአንዱ ወደ ሌላኛው የሚሻገር ነው። በዚህ ክልል ውስጥ ከሚሰሙና ከሚፈጠሩት ግድያዎች አንዱ በሶማሌና በኦሮሚያ ክልል ድንበሮች ላይ በሶማሌ ልዩ ኃይል በድንበር አካባቢዎች እየተፈጸመ ያለው ግድያ እንደሆነ ህዝቡና የኦሮሚያ ክልል ባለስልጣናት ይናገራሉ። አርብ ጠዋት 25/2010 ዓመተ ምህረት በምዕራብ ሐረርጌ ዞን ሀዊ ጉዲናና ዳሮ ለቡ ወረዳዎች የተፈጸመው ደግሞ ከዚህ ቀደሞቹ የተለየ መሆኑን የኦሮሚያ ክልል የምዕራብ ሐረርጌ ዞን የኮሙኒኬሽን ጉዳዮች ኃላፊ አቶ አብዱረዛቅ መሐመድ ለአሜሪካ ድምጽ ተናግረዋል። አካባቢዎቹ በየትኛው ማቅጣጫ ቢሆን ከሶማሌ ክልል ጋር አይዋሰኑም ብለዋል። ዛሬ በተጣራ ባሉት መረጃም በእነዚህ ወረዳዎች ውስጥ ቁጥራቸው የበዛ ሰዎች ሞተዋል፣ ቤቶች ተቃጥለዋል፣ ሰዎች ከቀያቸው ተፈናቅለዋል ይላሉ። እነዚህ ሀዊዲያና ዳሮ ለሚባሉ ወረዳዎች ሶማሌ ክልል ወይም ደግሞ ክልል አምስት ጋር ድንበር የለንም፣ ጉርብትናም የለንም። ባሌ በዛ በኩል አርሲ ነው፣ በዛ በኩል ምስራቅ ሐረርጌ ነው። ሁለተኛ አሁን እኛ ከሶማሌ ክልል ወይም ደግሞ ከክልል አምስት ጋር ጉርብትና ያለን ሜሶና ወረዳ አካባቢ ነው ያለው። እዛ አካባቢ ያው እንደምታወቀው በዚህ በታህሳስ ወር 2023 የታጠቀ የሶማሌ ኃይል በሜሶ ወረዳ ኩፋ ሳዋ ቡሪ ሙሉ አካባቢ 6 ሰው ገሎብን 5 ሰው ቆስሏል። ወደ ዶባ ምስራቅ ስራ የምትባለው ቦታ ላይም 1 ሰው ገሎብናል። ይሄ ማለት ጉርብትና ያለበት ቦታ ማለት ነው። ሀዊ ጉዲናና ዳረሎን በተመለከተ ችግሩ የተፈጠረው ሀዊ ጉዲና ነው። የሶማሌ ተወላጅ ዜጋ ሞተ የሚባለው ችግሩ የተፈጠረበት ቦታ ሳይሆን ዳሮ ለቡ ላይ ነው፣ ጋድሎ የምትባል ማለት ነው። አንደኛ ሀዊ ጉዲና ላይ ችግሩ እንዴት ተነሳ የምለው ነገር ማብራራት ያስፈልጋል ማለት ነው። ችግሩ የተነሳው መንስኤው ባናቅም ታው እና ኢሳ የሚባል ሁለቱ ቀበሌ ላይ ነው። አርብ ቀን ከጠዋቱ 3 ሰዓት ላይ የታጠቀ የሶማሌ የታጠቀ ኃይል በሶስት ቦታ ተቀናጅቶ ፕሮግራም እንዳድርጎ ማለት ነው ቶክስ ይከፍታል። ቶክስ ይከፍትና ታቦ የምትባል ቀበሌ ላይ ብዙ ቤቶችን ያቃጥላል፣ ያሳድዳል፣ ሰው ይሰደዳል። እዛ ይሳ ላይም ይሄን ያህል እንትን ይፈጥርና በዛ አካባቢ የሰው ሞት ቁስል ይፈጣል ማለት ነው። ይሄ ታቦና ይሳ የምለው ወረዳው የኦሮሚያ ክልል ነው። ኦሮሞች ናቸው የተሰደዱት ማለት ነው። ቶክስ የሶማሌ የታጠቀ ኃይል ነው ማለት ነው። ይሄ የተፈጸመው አርብ ቀን ነው ማለት ነው። ይሄ ሆኖ ሳለ ነው ጋቱሉ ላይ ተፈጠረ የሚባለው። እነዚህ አርብ ቀን ላይ የታጠቀ የሶማሌ ኃይል የፈጠረው ችግር ወይም ደግሞ ግድያ ሲፈጥር ከዛ ከሞቱት ውስጥ አንዱ አህመድ ጣህ ነው። አህመድ ንጣህ ይባል። እስካሁን ድረስ ያው ጉዳዩ የጠራ ስለሆነ ነው ኮሚቴ ተባብሮ ይሞታል። ሲሞት ይህ ጋድሎ ላይ ይህ ሰው በጥይት ርምታ በአንድ ቦታ ተሰብስበው ያሉትን ሰላማዊ ዜጎች ላይ እርምጃ ወስዷል ማለት ነው። እርምጃ መውሰዱ ተገቢ ነው? ተገቢ ነው ማለት አይደለም፣ ተገቢ አይደለም። አንድም ዜጋ ተገቢ አይደለም። ይህንን በተመለከተ የጋድሎ ህዝብ ሶማሌ እዛ ውስጥ ከነሱ ጋር ከምኖሩትም ይሁን ካሉ ሶማሌ ተወላጅ ጋር ሰላማዊ ነው ማለት ነው። የጠላትነት መንፈስ የለውም። ኢቭን ችግሩ ራሱ አልተፈጠረም እዛ። ይሄ ክስተት የተፈጠረው 11:30 11:30 በኋላ ነው ማለት ነው። ከዛ በኋላ ችግሩ ከታሆና ከኢሳ ይዘልና በንጋታው ቅዳሜ ቀን አሁንም በዚሁ በታጠቀ የሶማሌ ኃይል እጀር የሚባለው ቦታና ጸዳዳባ የምትባል ቦታ ላይ ግሬቲ ቀበሌ ላይ አሁንም ተኩስ ይከፍታሉ። በዚህ ተኩስ ወደ 29 የሚሆኑ የኦሮሞ ንጹሃን ዜጋዎች ሞተዋል። ወደ 17 የሚሆኑ ቆስለዋል። በአጠቃላይ የዛሬን ብጨምር 806 ቤቶች ተቃጥሏል። ወደ 14,000 የሚሆኑ ሰላማዊ የኦሮሞ ተወላጅ ከቤው ከንብረቱ ተፈናቅሎ በአሁኑ ሰዓት በየጢሳው በተለያየ ቦታ ላይ ይኖራል ማለት ነው።
አቶ አብድረዛቅ አያይዘው በሁለት ወረዳዎች የሚኖሩት የኦሮሞ ብሔረሰብ አባላት ይህ ግድያና ጥቃት የተፈጸመባቸው በመኖሪያ ሰፈራቸው ነው ይላሉ። በቤታቸው በመሬታቸው ባሉበት እየኖሩ በታጠቀ የሶማሌ ኃይል በቀበሌያቸው መጥቶ ተኩስ ከፍቶባቸው በተኩሱ ጉዳት የደረሰባቸው ናቸው ማለት ነው። በሶማሌ ክልል በተለይ ከጅጅጋ ከተማ 600 ሺህ ሰው በላይ ከተፈናቀለ በኋላ የተለያዩ አካባቢ የሚኖሩ የሶማሌ ተወላጆች ስጋት አለባቸው ይላሉ። ምክንያቱ ደግሞ ከጅጅጋ ከተማ የተፈናቀሉት የኦሮሞ ብሔረሰብ አባላት በመሆናቸው የኦሮሞ ብሔረሰብ አባላት በሚኖሩበት አካባቢ ያሉ የሶማሌ ተወላጆች ስጋት ውስጥ ናቸው ይላሉ። በዚህ ምክንያት በጋዱሉ ቀበሌ ውስጥም ባለው መጠለያ ቦታ ተሰባስበው ነበር። ግለሰቡ ተሰባስበው ባሉበት ቦታ ነው ግድያውን የፈጸመባቸው ብለዋል። ጋዱሎ የምትባል ቦታ ከተማ አለችም፣ ገጠር ነች። ፖሊስ ጣቢያ የላትም። ቀበሌ ግቢ ነው። አርሶ አደር የቀበሌ ግቢ ነው። አንድ እሱ ነው። ሁለተኛ ችግሩ የተፈጠረው በሶማሌና በኦሮሞ መሀል የተፈጠረ ግጭት ወይም ደግሞ ተኩስ መካከል ሳይሆን በአንድ ግል ተነሳሽነት የተፈጸመ ግድያ ነው ማለት ነው። ስለዚህ ይህንን የኦሮሚያ ክልላዊ መንግስት አውግዟል ማለት ነው። አውግዟል፣ ህዝቡም አውግዟል። የጋዱሎ ህዝብንም አይወክልም፣ የዳውሎ ወረዳን ህዝብ አይወክልም፣ ኦሮሞና ኦሮሚያንም አይወክልም ብሎ አውግዟል። ህዝቡም አውግዟል። በጅጅጋ ዩኒቨርሲቲ መምህር እንደሆነ የገለጸልን አቶ ጀማል አሊ የተባለ የሶማሌ ብሔረሰብ ተወላጅ ለአሜሪካ ድምጽ እንደተናገረው በጋዱሎ ውስጥ ህይወታቸው ካለፈው የሶማሌ ተወላጆች መካከል ቤተሰብ እንዳለው ገልጾ በዛ አካባቢ የልዩ ኃይል ፖሊስ ሊገባ አይችልም፣ ድንበርም የለም ሲል ይከራከራል። የኦሮሚያ ኮሚኒኬሽን ቢሮ የሚያቀርቡት ሁሌ ልዩ ፖሊስ የሚለው ቦታው ከ400 ኪሎ ሜትር ይርቃል። ከሶማሌ ክልል ድንበር ላይ ማለት ድንበር ላይ ያለ ቦታ አለ። ቦታው ከ400 ኪሎ ሜትር በኦሮሚያ እምብርት መሀል ላይ ሁሌ ደግሞ የሚያሳብሩት እነሱ ልዩ ፖሊስ ነው። ልዩ ፖሊስ እዛ የሚያደርሱ ደረጃ ራሱ አለ እንዴ? እኔ ያልገባኝ አንድ ልዩ ፖሊስ እዛ ስለሚሄደው ልዩ ፖሊስ ወይስ በንፋስ እንደሄደው ነው ያልገባኝ። ብዙ ጊዜ ይሄን የሚያቀርቡት በየጊዜው የሰው ህይወት እየጠፋ ነው፣ ነገር ግን በግልጽ የሚነገር ነገር የለም፣ መግለጫ ብቻ ነው የሚሰጠው ይላል ይህ ወጣት። መፍትሄው ሁኔታው በግልጽ ተነግሮና ተወያይቶ ወደ ሰላም መምጣት አለበት ባይ ነው። በሁለቱ አካል ላይ ወይንም በትግራይ የኦሮሚያው እና በሶማሌ ሰላማዊ በሆነ መልኩ በወንበር ላይ ተገናኝቶ የተለያዩ አካል ወይም የበላይ አካሉ አንድ ላይ ሆኖ ሰላማዊ በሆነ መልኩ ለመጀመሪያው የሚያመጡበት ሲል መፍር አለባቸው የሚል አለኝ። ፋክት ደግሞ እያስቀመጡ ያለውን ችግሮችን አንድ ላይ በወንበር ላይ እያቀረቡ ያን ነገር መፍታት ይቻላል ተባለ። ይሄን ግን በፖለቲካዊ የሚደረጉት ሆን ብሎ ይሄን የሰው ቤት እሱም ማስፈት ተብሎ ህዝቡ ከመቀጠል ይልቅ በሰላማዊና በወንበር አንድ ላይ ሆኖ ደስ ድርድር ውይይት ተሄደው የኦሮሚያ ክልል የምዕራብ ሐረርጌ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ አብድረዛቅ መሐመድ በበኩላቸው እኛም የምንለው ይህንን ነው፣ ቦታው በፍጹም ከሶማሌ ክልል ጋር የሚዋሰን አይደለም፣ ድንበር ጥሶ የገባ የሶማሌ ክልል ልዩ ፖሊስ ነው። ነዋሪዎቹን ከነ መኖሪያ ሰፈራቸው እሳት ለቆ ከ800 በላይ ቤቶችን አቋጥሎ 29 የኦሮሞ ማህበረሰብ ተወላጆችን የገደለው ይላሉ። በዚህ አካባቢ የተፈጸመውን ግድያ በተመለከተ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጋዱሉ ውስጥ በሶማሌ ማህበረሰብ አባላት ላይ በፖሊስ ጣቢያ ውስጥ የጅምላ ግድያ ተፈጽሟል ብለውታል። የዞኑ የኮሚኒኬሽን ኃላፊ ደግሞ በገጠር ቀበሌ ውስጥ በቦታው ምንም አይነት ፖሊስ ጣቢያ የለም ብለዋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ይህ ሁሉ ግድያ የሚፈጸመው ጠቅላይ ሚኒስትሩ በሚመሩት ሀገር ውስጥ በመሆኑ ኃላፊነቱ መውሰድ ያለበት መንግስቱ ራሱ ነው ይላሉ። መቼም ይሄ ሁሉ የተከናወነው በእሳቸው አስተዳደር ውስጥ የተደረጉ ነገሮች ናቸው። ከሌላ አካባቢ የመጣ አይደለም። አድራጊውም ፈጻሚውም ይህ ሁኔታ የተፈጸመው በእሳቸው አስተዳደር ውስጥ ነው እና ለይምሰል ያህል መጥተው የሀዘን መግለጫ መስጠት እኔ ነገሩ የማይመስል ነው። ለሌላው ነው የሚለው በግሌ በአጠቃላይ እኮ በሶማሌና በኦሮሞ መካከል የሚደረገው ከአሁን በፊት አብሮ ቆይቶ ኖሮ አሁን በኢህአዴግ ዘመንም ለ5 ዓመት ሙሉ በሰላም አብሮ የቆየ ህብረተሰብ አሁን ተነስቶ በዚህ በተወሰነ ጊዜ ውስጥ ተነስቶ በመሀሉ ይህን እንዲህ አይነቱን ነገር የሚፈጥር ህዝብ አይደለም። ሰምታችሁ ከሆነ ከአሁን በፊት ታጣቂዎች በዛ አካባቢ ክቡር ጠቅላይ ሚኒስትሩ ከራሳቸው ታጣቂዎች አሉ፣ ታጥቆ እዛ አካባቢ ህዝብን ጸጥታ የሚነሱ አሉ፣ መንግስት ክትትል እያደረገ ሁኔታውን ለህዝብ ይገልጻል ብሎ
ተራግሮ ነበር። ከትንሽ ጊዜ በኋላ ደግሞ እንደምታውቁት ጫት ነጋዴዎች ናቸው፣ የኛው ሰዎች ናቸው፣ ይህንን የሚያደርጉት ሙሰኞች ናቸው፣ የራሳቸውን ጥቅም የሚያሳድዱ በጫት ላይ የተሰማሩ የህዝብን ጸጥታ የሚነሱ ናቸው ነበር። አሁን ደግሞ ተነስቶ ይሄ ህዝብ ላይ ሰላማዊ ህዝብ ላይ ያውም አርሶ አደር ላይ የተቃጣውን የህዝብ እልቂት ይሄ አሳፋሪ ነው፣ በዚህ አይነት መግለጫ መስጠታቸው የታጠቀው ኃይል እሳቸው በሚያስተዳድሩበት ሀገር ሶማሌ ሌላ መንግስት ሆኖ አይደለም በአንድ ባንዲራ ስር የሚያለን ሌላ የራሱን ተገንጥሎ መንግስት የመሰረተ አይደለም፣ የሚያስፈራም አይደለም። በአንድ ህገ መንግስት ስር ነው ያለ ነው። ሁላችንም መንግስት አለ ብለን የምንኖርበት መንግስት አልባ አይደለንም። ስርዓቱም ህጉም ሁሉም የሚገዛን ህዝቦች ነን። አቶ ሙላቱ አያይዘው በዚህም ሆነ በዚያ በየቀኑ ዜጎች እየሞቱና አለመረጋጋት እየተፈጠረ ነው። ለዚህ ቀውስ ከመንግስት ውጭ ተጠያቂ አካል አይኖርም፣ መፍትሄውም በመንግስት እጅ ነው ባይ ናቸው። በሌላ በኩል በተለያዩ የኦሮሚያ ክልልና ከተሞች ውስጥ የተቃውሞ ሰልፍ መካሄዱን ነዋሪዎች ለአሜሪካ ድምጽ ተናግረዋል። በቄለም ወለጋ ዞን በደምቢዶሎ ከተማ፣ በኢሊባቡር ዞን በመቱ ከተማና በምስራቅ ወለጋ ዞን ጉደቱ አርጆ ከተማ እንደዚሁም በትላንትናው ዕለት በነቀፍት ከተማ የተቃውሞ ሰልፍ መካሄዱን ነዋሪዎች ተናግረዋል። በዚህ የተቃውሞ ሰልፍ በድንበር ላይ በልዩ ኃይል ፖሊስ የሚፈጸመው ግድያ ይቁም፣ የጠቅላይ ሚኒስትሩ ንግግር ለአንድ ወገን ያደላ በመሆኑ አንቀበለውም፣ በጨለንቆ የተደረገውን ግድያ እንቃወማለን የሚሉና በአጠቃላይ በኢትዮጵያ የሚፈጸሙ ግድያዎች ሊቆሙ ይገባል የሚሉ መልእክቶችን ያዘሉ እንደሆነ ለአፋን ኦሮሞ ዝግጅት ክፍላችን ተናግረዋል። በሌላ በኩል በኤሌ አባቦራ ዞን መቱ ከተማ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ወንድሙ በቀለ በዛሬው ዕለት በከተማቸው የተደረገውን በመቱ ከተማ ሰልፍ በተመለከተ ማምሻውን አነጋግሬያቸው ነበር። እንግዲህ ተቃውሞ እስከ ትላንት ጀምሮ ነው በከተማችን ሲካሄድ የነበረው። ተቃውሞውንም ራሱ ሲሳተፉ የነበሩ የኮሌጅ ተማሪዎች ናቸው። እነሱም ጥያቄ ሀዘናችንን መግለጽ አለብን የሚል ነገር ነው የሚያነሱት። ቸውም በኦሮሚያና ህዝብ ላይ የሚደረገው ግድያ መቆም አለበት። እኛ ለትምህርት ብለን ወደዚህ መጥተናል። ቤተሰቦቻችን ደግሞ በተለያዩ ምክንያቶች እየሞቱ ስለሆነ መቆም አለበት የሚል ነው ሀዘናቸውን ሲገልጹ የነበሩት። በዛሬው ዕለትም ሰላማዊ ሰልፉ ቀጥሎ የመቱ ከተማ ሁለተኛ ደረጃ ትምህርት ቤት በዚህ ሰልፍ ላይ ተሳትፈዋል። እነሱም ሀዘናቸውን በኦሮሚያ ላይ የሚደረገው ግድያ በኦሮሞ ህዝብ ላይ የሚደረገው ቆም አለበት የሚለውን ሀዘናት እየገለጹ ነበር ማለት ነው። ከገለጹ በኋላ ወደ የትምህርት ቤታቸው የኮሌጅ ተማሪዎች ወደ ኮሌጅ ገብተዋል። ሁለተኛ ደረጃ ተማሪዎችም እንዲሁ ወደ ትምህርታቸው በሰላም ገቡ። ሰላማዊ ሰልፉም በሰላም የተጠናቀቀው ማለት ነው። እንደ መንግስት በእናንተ በኩል የምትወስዱት እርምጃ ምንድን ነው ለጥያቄዎቻቸው? እንግዲህ ዋናው ነገር ዞኑ የተከበሩ ዋና አስተዳዳሪ አቶ መራቡሊም ሰልፉ ላይ ተገኝተው ንግግር አድርገዋል። ዋናው ነገር ያው ተማሪዎች ትምህርታቸው ማለባቸው መንግስትም በዚህ ነገር ላይ ትኩረት አድርጎ እንዲሰራ በእኛ ስ እየተደረገ መሆኑን አንስተው ሰላማዊ ሰልፉ ላይ ንግግር አድርገዋል። አድማጮች፣ የሶማሌ ክልል የኮሚኒኬሽን ጉዳዮች ኃላፊ የሶማሌ ክልል ፕሬዝዳንትና የፕሬዝዳንቱን አማካሪ በእጅም ስልኮቻቸው እንደዚሁም በቢሮቸው ስልክ በተደጋጋሚ ሙከራ አድርገን ልናገኛቸው ጥረት አድርገናል፣ አልተሳካልንም። እንዳገኘናቸው ምላሻቸውን ይዘን ለመመለስ ቃል እንገባለን። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።